ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ተመልካች አድማጮቻችን፣ ለሰዓቱ ያዝነውን መረጃ ወደ እናንተ የምናደርስበት ጊዜ ላይ እንገኛለን። አብራችሁን ቆዩ። በቅድሚያም አቤተሰቦቹን እናስቀድም። ኢዜማ በወልቅጤ ሰላማዊ ሰልፍ ላይ ለጠፋው የሰው ሕይወትና ጉዳት ካሳ እንዲሰጥ ጠየቀ። ምርጫ ቦርድ በደቡብ ክልል በስድስተኛ ዞን አምስት ልዩ ወረዳዎች ባካሄደው የክልል ሕዝበ ውሳኔ የጸደቁ ውጤቶችን ይፋ በማድረግ ላይ ነው ተብሏል። አማራ ክልል ውስጥ በቤተ ክርስቲያን ላይ የእሳት አደጋ መከሰቱ ተሰምቷል። ኦነግ ሸኔ የሰላም ጥሪውን ተቀብያለሁ ሲል መግለጹ ተሰምቷል። በደሴ ከተማ በደረሰው የትራፊክ አደጋ የሶስት ዓመት ሕፃን ልጅ ሕይወት ሲያልፍ በንብረትና በሰው ላይ ጉዳት መድረሱም ተገለጸ። የደቡብ ሱዳን ታጣቂዎች ዘልቀው ወደ ኢትዮጵያ እንደገቡም ተሰምቷል። እነዚህን ጉዳዮች በዝርዝር እንመለከታለን። አብራችሁን ቆዩ። ኢዜማ በወልቅጤ ሰላማዊ ሰልፍ ላይ ለጠፋው የሰው ሕይወትና ጉዳት ካሳ እንዲሰጥ ጠየቀ። በጉራጌ ዞን በወልቅጤ ከተማ ከሰሞኑ በውሃ ጦት ምክንያት ሰልፍ ባካሄዱ ነዋሪዎች ላይ የደቡብ ክልልና የዞኑ የጸጥታ ኃይሎች ወስዶታል በተባለው እርምጃ ለተገደሉትና ጉዳት ለደረሰባቸው ዜጎች መንግስት ካሳ እንዲሰጥ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ጠየቀ። ኢዜማ ባወጣው ጋዜጣዊ መግለጫ የካቲት 8 2015 ዓ.ም በወልቂጤ ከተማ በውሃ አጥረት ምክንያት ድምጻቸውን በሰላማዊ ሰልፍ ለማሰማት በወጡት ነዋሪዎች ላይ የተፈጠረው ክስተት የመንግስት የአመራር ውድቀት ማሳያና የአምባገነንነት መገለጫ ነው ሲል አክሏል። ከጉራጌ ዞን ወልቂጤ ከተማ ከወርጀባር ቃጤሳና አሬቦ የሚቀርብ የውሃ አገልግሎቶች ለረጅም ጊዜ መቋረጡም በነዋሪዎች ዘንድ ተቃውሞ ቢነሳም የመንግስት የጸጥታ ኃይሎች በወሰዱት እርምጃ ለደረሰው ጉዳት ካሳ እንዲሰጥ በመግለጫው ገልጿል። ፓርቲው በተጨማሪ የዜጎችን ህይወት አጥፍተዋል የተባሉትን የጸጥታ ኃይሎች በህግ እንዲቀጡና የማህበረሰቡን የውሃ አቅርቦት ጥያቄ ጊዜያዊና ዘላቂ መፍትሄ እንዲሰጥም ጠይቋል። ምርጫ ቦርድ በደቡብ ክልል በስድስት ዞኖች አምስት ወረዳዎች ባካሄደው የክልል ህዝበ ውሳኔ የጸደቁ ውጤቶችን ይፋ ማድረግ ላይ ነኝም ብሏል። ቦርዱ ትናንት የአማራ ልዩ ወረዳው ውጤት ያጸደቀም ያሳየ ሲሆን የልዩ ወረዳው ድምፅ ሰጪዎች በከፍተኛ ድምፅ የደቡብ ኢትዮጵያ ህዝቦች ክልል የሚሰኝ አዲስ ክልል ለማቋቋም እንደወሰኑም ተገልጿል። ቅዳሜ ዕለት ይፋ ባደረገው የጸደቀው ውጤት የደራሼ አሌ ባስኬቶ እና ቡርጂ ልዩ ወረዳዎች እና የኮንሶ እና የደቡብ ኦሞ ዞን በከፍተኛ ድምፅ አዲሱን ክልል ለማዋቀር መወሰናቸው ነው ቦርዱም አስታውቋል። አማራ ክልል ውስጥ በቤተ ክርስቲያን ላይ የእሳት አደጋ መከሰቱን ተሰምቷል። በምስራቅ ጎጃም ሀገረ ስብከት በደጀን ወረዳ ውስጥ የሚገኘው የሰብ ሸንጎ መድኃኔዓለም ቤተ ክርስቲያን በውል ባልታወቀ ምክንያት በተነሳ የእሳት አደጋ መውደሙን የምስራቅ ጎጃም ሀገረ ስብከት ህዝብ ግንኙነት ክፍል አስታውቋል። ቤተ ክርስቲያኑ በአማራ ክልል በምስራቅ ጎጃም ዞን ደጀን ወረዳ ሰብ ሸንጎ ቀበሌ የሚገኝ ሲሆን ጥንታዊ ቅርሶችን፣ የገድልና የታምራት ቦታዎች እንደሆነም ይነገርለታል። በተከሰተው የእሳት አደጋ ቤተ ክርስቲያኑ ሙሉ ለሙሉ መውደሙን የተገለጸ ሲሆን ቤተ ክርስቲያኑ ሲወድም ቆም ያለ አንድ ምዕመን ጣሪያ ላይ ወጥቶ ለማጥፋት ሲሞክር ህይወቱ ማለፉም ተነግሯል። የእሳት አደጋው እንዴት እንደተከሰተና በውስጥና በውጭ ባሉ የንዋያተ ቅዱሳት ልዩ ልዩ እቃዎች ላይ ያደረሰው የጉዳት መጠን እየተጣራ እንደሚገኝም ተገልጿል። ኦነግ ሸኔ የሰላም ጥሪው ተቀብያለሁ ሲል መግለጹ ተሰምቷል። የኦሮሞ ነጻነት ሰራዊት የኦሮሚያ ክልል መንግስት ያቀረበልኝን የእርቅ ጥሪ ከጥንቃቄ ጋር ተቀብያለሁ ማለቱን ቢቢሲ አማርኛ ዘግቧል። አማጽያን ቡድኑ የክልል ርዕሰ መስተዳደር ሽመልስ አብዲሳ ያቀረቡለትን የእርቅ ጥሪ በክልሉ ሰላም ለማስፈን ተጠቃሚ እርምጃ ነው ማለቱን ዘገባው አመላክቷል። ቡድኑ የክልሉ መንግስት ስላሰበው የሰላም ንግግር ዝርዝር መግለጫ ይሰጣል ብሎም እንደሚጠበቅ መጠቀሱም ዜና ምንጩ ጠቁሟል። ሆኖም ቡድኑና በመንግስት መካከል ሊደረግ የሚችለው በገለልተኛ አካል አማካኝነት መሆኑም ቡድኑ ገልጿልም ተብሏል። በደሴ ከተማ በደረሰ የትራፊክ አደጋ የሶስት ዓመት ህፃን ልጅ ህይወት ሲያልፍ በንብረትና በሰው ላይ ጉዳት መድረሱም ተገልጿል። በደሴ ከተማ ፒያሳ ተቋም ታክሲ ፌርማታ ላይ በትላንትናው ዕለት ከምሽቱ 3 ሰዓት ከ20 አካባቢ በደረሰ የትራፊክ አደጋ የአንድ ህፃን ልጅ ህይወት ሲያልፍ በንብረትና በሰው ላይ ጉዳት መድረሱን በደሴ ከተማ ፖሊስ
መምሪያ የመንገድ ትራፊክ አደጋ መከላከል ቁጥጥር ክፍል አስተውቋል። አደጋው በእሳት አደጋ በተሽከርካሪና በሌሎች ተሽከርካሪዎች መካከል የተፈጠረ ሲሆን በዚህም አንድ የሶስት አመት ህፃን ህይወት ሲያልፍ በአምስት ሰዎች ላይ ከባድ ጉዳት በሰባት ሰዎች ላይ ደግሞ ቀላል ጉዳት መድረሱን መርማሪው ኃላፊ ኢንስፔክተር ከተማው ታደሰ ተናግሯል። በተጨማሪም ስድስት ተሽከርካሪዎች በግጭት ምክንያት ጉዳት እንደደረሰባቸው የተነገረ ሲሆን የአደጋው መንስኤ እየተጣራ እንደሚገኝም ተገልጿል። በአፍሪካ ህብረት ጉባኤ የእስራኤል ዲፕሎማት ማስወጣቱም ታውቋል። የደቡብ አፍሪካ ገዢ ፓርቲ የአፍሪካ ብሔራዊ ኮንግረስ አንዲት የእስራኤል ከፍተኛ ዲፕሎማት ከአዲስ አበባ የአፍሪካ ህብረት የመሪዎች ጉባኤ እንዲወጡ መደረጋቸውም ትናንት በወጣው መግለጫም ተገልጿል። የደቡብ ሱዳን ታጣቂዎች ዘልቀው ወደ ኢትዮጵያ ገቡም። የደቡብ ሱዳን ታጣቂዎች ወደ አዲሱ የደቡብ ምዕራብ ኢትዮጵያ ክልል ከ200 ኪሎ ሜትር ዘልቀው መግባታቸውን የህዝብ ተወካዮች ምክር ቤት የውጭ ጉዳይና መከላከያ ቋሚ ኮሚቴ መናገሩን ሪፖርተር አንስቷል። የደቡብ ሱዳን ታጣቂዎች በክልሉ በደቡብ ምዕራብ ኦሞ ዞን ሱርማና ሱሪ ወረዳዎች የባህላዊ ወርቅ ማውጫ ቦታዎችን እየተቆጣጠሩ ግድያ እየፈጸሙና ህዝብ እያፈናቀሉ መሆኑን የአካባቢው ነዋሪዎች ጠቁመዋል። ታጣቂዎቹ የሱሪ ወረዳ አንዲት ከተማን ተቆጣጥረው ስያሜዋን ጭምር ቀይረዋልም መባሉም ተዘግቧል። በቋሚ ኮሚቴው ስብሰባ ላይ የተገኙት አንድ የመከላከያ ሰራዊት ኃላፊ ሰራዊት የሚሰማራው የብሔራዊ ደህንነት ስጋቶች ደረጃ እየታየ መሆኑን በመግለጽ ይህንኑ ችግር ለአካባቢው ሚሊሻዎች ትተዋልም ብለዋል። ለሰዓቱ ያዝነው መረጃ ይህ ነበረ። አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።